ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልጆችና ለአዋቂም የሚሆን የትንንሹ የፓንኬክ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ተጨማሪ አዳዲስ ቪዲዮዎችም እንዲደርሷችሁ ሰብስክራይብ አድርጉ። አመሰግናለሁ። ወደ አሰራሩ እንሄዳለን። ፓንኬኩን ለመስራት የተጠቀምኳቸው ከነመጠናቸው የዲስክሪፕሽን ባክስ ውስጥ አስቀምጣላችኋለሁ። ተመሳሳይ የሆኑ ቪዲዮዎችንም ሊንካቸውን እዛው ባክስ ውስጥ አስቀምጣለሁ። እንቁላሉ ላይ 1 ሻይ ማንኪያ ቫኒላና 1 ሾርባ ማንኪያ ዘይት አስገባና አዋህዳቸዋለሁ። ፓንኬኩ ስኳር እንዲኖረው ከፈለጋችሁ እዚህ ጋር 1 ሻይ ማንኪያ ወይም 1 ሾርባ ማንኪያ ስኳር ማስገባትና አብረን ማዋሃድ እንችላለን። እንቁላሉን ቫኒላውና ዘይቱን እንደዚህ በደንብ ካዋሃድናቸው በኋላ ዱቄቱንና ቤኪንግ ፓውደሩን አንድ ላይ ያደረኩት እሱን እናስገባና ወተቱን ጠብ ያደረግን እናዋሃዳቸዋለን። ሊጡን በዚህ ፕላስቲክ ውስጥ አደርጋለሁ። ፓንኬኩን ለመጋገር እንዲመቸኝ አድርጌ ጫፉ ላይ ቆርጬ አስተካክለዋለሁ። ሊጡን ፕላስቲክ ውስጥ ካስገባሁት በኋላ ጫፉን በትንሹ ነው የምቆርጠው። በመጋገርበት ሰዓት ብዙ ሊጥ እንዳይወጣ በትንሹ ነው መቆርጠው ላስቲኩን። የትንሽ ሞቅ ያለ መጥበሻ አለኝ። እሱ ላይ ፓንኬኮቹን ሊጡን በትንንሹ እያስቀመጥኩኝ ጋግራቸዋለሁ። ፓንኬኩን ስትገለብጡ በስቴክኒ ገልብጡት። በጣም ቀላል ነው በስቴክኒ ሲገለበጥ። ይሄን ይመስላሉ ትንንሾቹ ፓንኬኮች። ቆንጆ ሆኖ በስለዋል። ለፓንኬኩ ማባያ ብሉቤሪ እና ስትሮበሪ ተጠቅሜያለሁ። በሙዝም መስራት እንችላለን ወይም ባለን የፍሩት አይነት መስራት እንችላለን። አሁን ደግሞ ማር አረግበታለሁ። በማሩ ፋንታ ሲረፕ መጠቀም እንችላለን። ሳይበዛ ዱቄቱ ስኳር አደርግበታለሁ። ካልፈለጋችሁ ግን አለ ማድረግም ይቻላል። ፓንኬኩን በሲሪያል መልኩ አቦተትም መመገብ እንችላለን። ይሄን ይመስላል የትንንሹ ፓንኬክ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።